لوسيفر نعمي ما من قبا ماذا قالوا شيك من الله كيف رأس ممكن او بس في الله يا رسول رأس لما سوقت او خلاوي كبار كبار قالت له بتلاقي سيف الثلاثين يصلي يا زو ترسو هذه كفو منفس يتطبق على الثلاثين يتطبقوا كاننا بتلاقي بتدغالغي بدساتهم يقول بتفات ጥላውጂ የሚላክባችሁ ሰዎች ካላችሁ ሰይፈ ስላሴን በርታችሁ ጸልዩ። እስኪ ጥላውጂ ስትላክ ስትገባ ምን ማለት ነው? ቁጭ ብለህ መታሰብ። ሰማችሁ አይደል? ሰላም ሲፈር ስለዚህ ምን ታጋለ? ባሰደቂቃ ዩሲቪዶ 10 አመት ምትሰቃዩበት ምሽት አትሸሙታላችሁ። በሃደቂቃ ቪዲዮ 20 አመት ማጥቶ ወጥቶ መከራው ስለገባላችሁ። 20 አመት ማይረቃችሁና ጋር ትትሸከማላችሁ። አው በቀዳሉ ዝም ብለን እንሰበስባለን እንሰበስባለን ወጣ ችግር ህይወት ፈተና በከራ ነው። እሺ የዙ ወጣ ጋር ተፈተናለን? አው አው
سرعان وجه لا والله سرعان ليلا ما نعلم مصطفى مصطفى ها هدشي تلك مصطفى متفلقو تنو ما تفلقو تنو سو لتوقي كزا سو قال لتتساسعي مي عدد لتسو بتالي بتالي دمو ما تفلقو تنو سو لتفلقو يبدالغا ما تولي تنو سو دمو لتوقي عدد سلمي دمك عكر منفسو سلمي عفاكر نو مصطفى تنو تمانو دن تغبا چوبوهانا بجيزي عفاكرا لدن زمن يحجكا چكا ومصطفى كان ميقابو بالنا ميس تنو يترفو تاقاني تتقران نو بمصطفى ጋር የገባ መተት አሞት የሚወለድ አምሮ የተያዘ ሰውነቱ ፈዘዘ ለነዘዘ እንደነፍስ ልጅ ናቸው የሚወለዱት አጋንንት የመሰረተው ትዳር ይባረካል አጋንንት አንድ ያደረገው ሰው በዛ መካከል የሚፈጠሩት ልጆች ለማን ይጠቅማል ለማን ለራሱ ነው መጠቀም የሚያደርገው ሌላስ መስተፋ ጋር ሌላ ማን አለ ተናውቂ ተናውቂ ገደል ተብለ አዎ ሞካከር ብዙ ጊዜ እናት ሞት የምትሽሻ በተደጋጋሚ ነው ሞከርከው ሁሉ ሁሉ ሞከርከው አንድ ማተሳከ ምን ነው አንዱ ነው ተመዝቆ ማለት እስኪ ጥላው ይስጥና ስትገባ ምን ማለት ነው ቁጭ ብለህ መታሰበው ነው ቆለይ ነው ሰማችሁ አይደል ለምና ጎሮሮ ላይ ብዙ ጊዜ ጥላው የሚቀመጠው እዛ ቦታ ላይ ድንገት ልቤን አፈነኝ የሚሏሉ መተንፈስ አቃተኝ የሚሏሉ ልብ ላይ ከመጣል ልብ ሰጥራች አረጋል ሳምባ ላይ ከመጣል መተንፈስ ያቃታል አእምሮ ላይ ቁጭ ይላል ከዛ በኋላ ተስቃት በወቅቱ ይጥላል ብቻ ከባድ ነው ተላውዲ ከባድ ከባድ አጋንንት ነው በተለይ ሰይፈ ስላሴን የሚጸልይ ያዘው ሰው ከዚህ ክፉ መንፈስ ይጠበቃል ስላሴ ይጠብቁታልና በተለይ በተደጋጋሚ በድሳት ይሁን በፍፋት ጥላውዲ ምላክባችሁ ሰዎች ካላችሁ ሰይፈ ስላሴን በርታችሁ ጸልዩ ምን ምን ጸልያለሽ እሷ አረ ምን ማጸልዋለ ቻሌንጅ ቻሌንጅ መልካም ማለት ነው ማለት እቺ ነው ሳይፈረደም ሰማታ ተደስተሽ በጣም ነው ምን ጸላት ወይ በቃ ታሪክ ቆቃ ወደው ስለላክ እኮ ነው ምን ማጣጥ ነበር ማለት ነው የታየች እኮ ነው ምን አረግጂ ሰማታ ልጅ ታያ ማክሸፋን ከሰሩ በኋላ ደግሞ አንዶን ይሰራል ስለዚህ ጥላውን የሚላክበት ሰው ሚሳኤል ነው የሚላክበት ሰይፈ ስላሴ ደግሞ ሚሳኤል ይሰጣል ጸረ ሚሳኤል አለው ማለት ነው አው እንግዲህ በሚሳኤል ታቃላችሁ አይደል ወንጭን በለም ነው መጣቁት ሚሳኤል ሲተኮስ ጸረ ሚሳኤል አብሮ ይተኮሳል ሁለቱም ማየር ላይ ገናኛሉ ሳይሰጥ ቀጥታ ሚሳኤሉን አመድ ነው የሚያደርገው ጥላውን ሲላክ ሰይፈ ስላሴ ካለ ይቀርባል ቅዱስ ሚካኤል ወዳጃችሁ ሆነ አየር ላይ ይዟል ተሳስ የማካለች ታክሽፋለች እንደዚህ አይነት መንፈሳዊ ራስ ካላችሁ ቢላክም ደጀናላችሁ ጸሎቱ ደግሞ ለእናንተ ጋሻችሁ ነው ይመጣል እንጂ ሆ በየጊዜው ጥላው ቢየ ተላከባት ይሄን ዛሬ ከመውጣት ስንት ጊዜው አለ በጣም እንደዛም ማድሮኝ ነበሩ ተብላለ እኚ ነበሩ ተብላን ትለጥፉኝ እኚ ነበሩ ከብሩ ላይ መቃብሩ ላይ ይገርም ለኔ ነበር አዎ ብዙ አሉ ኮኝ ነበር የተባሉ ሰዎች
بطلوا دي موتوا بغتا تالكو بزار تشبلو شلينا معنا نو انا غير مسلسه خلاص شلينا معنا نو موچ ازاريكا بيت سبزا تكبر نبر اوه ماشي بكا من عرفت كيك من عرفت كيك كالبولو ساز ملو لاسكي تبارج ربا خلانتم سمتال فلا موچ ازاريكا كيك كراميلا شاكولي بسكوت በተፈጥሮ ይሄንን የሚወደሰው ብዙ ሰው አለ አይደል? እ? እንዴ ስትባሉ ደግሞ እንዳንተ ምጪ ዘር ይባላል ብላችሁ ነገር ግን ምጪ ዘር ጋር ያው ሲገበርም የሚቀርብለት ጣፋጭ ነገር ነው። ለምሳሌ ለጠቋርና ዳልሙቲ ወሰንጋላ አረቄ ቡና ጫት ሊቀርብ ይችላል። ደግሞ ይቀርባል። ምጪ ዘር ጋር ደግሞ በቃ ጣፋጭ ነገር ነው የሚፈልገው። እሱን ለጋደው እሱን ለማለበት ሰው ዝም ብለ 24 ሰዓት ያስፈልጋል አይሰለች ዝም ብለ ለብላት እና ያው መንፈሱ የሚወደው ነገር ነው የሚፈልገው እኛም ላይ ሲሆን ደግሞ የሚወደው ነገር ነው ወደኛ ያመጣ እንደሚወድ እንደተጠቀመ ያረጋል እሺ እንቺ ዘሪጋ አቤት ዝም ብለ ቸኮሌትን ትልሳል አይደል ትብሬ ነው ብዙ ነው መታስፈልጋ ነበረ ግን ሲገባት እየባረክች ቢያምረኝ ነው ባርከው ከዛ ወረጠው ያን ተባረከው ነው ትልሰው አዎ ያ ተባረከው ነው ትልሰው ለከተባረከ ግን አንከው ደፋ በስመ አብ የተባረከበት ማ ማተብ ያለው ማለት ነው የሥላሴ ማተብ ስለላለ ምንም ማረጋጭ ነው ሰምታችኋል ቸኮሌት ምትወዱ በስመ አብ ብላችሁ ነው ሰምጪ ዘሪጋጋ ጋር እንዳትለው እሺ ሌላ ማን ያለው ተደበቃችሁ አልፈታችሁ ያይምሮ መተት አምሮ አፍዘህ እንዘል መስል እየተባለችበት በተራረፈ እንዴ ለሊያስ ነው ወጥቶ በሰዎች ከተሰለ ሁለት ሰዎች ይማራሉ ይገርም በሉ ተዘጋጁ በስላሴ አቅላላችሁ ሁላችሁ ተዘጋጁ ግንባር ደግሞ በስላሴ ስም ለቅዱስ ሳብሴ ማሰ በሰማቶ ሲፈረ በጥራ በስላሴ በሃያሉ በመድኃኔ ዓለም ሞላሊ ታምላክ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ሩፋኤል ስም በቅዱስ ዑራኤል ስም በሰማቷ በቅዱስ አርሴማ ስም በቅዱስ አርሴማ ስም በቅዱስ አይነጥላ የድል መተት የአይምሮ መተት የሚስጥር መተት ሙጬ ዘሪጋ የስሙት አጋንንት የሉሲፈር መንፈስ ያደፈጠን የተደበቅንም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን በስላሴ ስም ለዘላለም በሲኦል ታስረናል መስተፋቅሩን በሲኦል ታስረናል የዘጋኑን ድባን የዘጋኑን አእምሯን በድንግል ማርያም ስም ከፍተን እንሄዳለን የመጨረሻችን ነው በሰባት ጮናው ቶሎ ብለ አንድ ስድስት ብለን ጨርሻ በዚህ ስለ ሲሚያውት አይዞሽ ሳለም ለናለሽ ቸኮሌት እንዴት ነው ይበላል ባላለው በጣም ወጣለው ዛሬ ወጭ ዘሪጋ ሲበላብሽ ነው ስለላላው ታፋጭ ነገር ነው ታሮጊ ለተረጋጋሚ ይላክብሻል ልብሽም ያብሻል አዎ ሲጋባይ ታውቀኝ ነው ትልቅ ላይ ስክት ነው ዛሬ ምን ሰማ ምን ሰማ ታውቀኝ ነው ማለት ነው